السلام عليكم ورحمة الله وبركاته. ودي شانالي بيت سبوتش انديت ناتشو اللي سلام ناتشوي نيجي هلو سلام نو الحمد لله حبايبي انديت ناتشو نانتا نيجي هلو سلام نو قد حبايبي اللي شانالي ديسكو ناتشو شانالي سبسكرايب بمدرك بيت سبونو اندي زيو يأيد ستوة تالي ديس نگروش ملك اتشو توتو لاي درساتشو علي شالا نها بايبي شالا ياو بانجدي بدياتا مكنيات በጣም አስቸጋሪ ሆኗል። ሀታ ሊከፈት ሄዶ መንገድ ላይ ይቋረጣል። መጥቶ ራሱ የጀመርኩት እንኳን ቪዲዮ እናንተ ጋር ሳይደርስ የሚቋረጥበት አጋጣሚ አለ። ስለዚህ አሁን ከመጣልኝ ኢንሻአላ ካልተቋረጠ የሁላችሁንም አንድ ላይ እንደዚህ እየቀላቀልኩኝ ማድረጉ ነው እንደ ሲስተም የተጠቀምኩ። ምክንያቱም የየንደንደችሁን በወረፋ ለብቻ ለብቻ ከሆነ ጭራሽ በከው ይሰራልኝ አይደለም። ለምን ዝናብ ነው እኛ ጋር اني بني تركو مكنيات مسالين على كل حال انجدي ان شاء الله عندي هوني تاو يايهن ناو ياو اغراچو منام سغلص يراساچو مهون تاقوتالاچو ياسبالهن يه غابي بتام تلك غابي نو ودي وينو هان ميهدو يالچي مسالين يهتي انجدي لناتو اشفوننا غفتا انديزو مي بيتقا اي بيتقا زنيالچ ان شاء الله بيتقاون قال هدب شبكه قال هدب نغزاو كبوتاو مرسانيا نوركوت زاو كبوتاو فيديو ادرغلاتالهوين مكنياتوم شبكهو كهدب بيينو قاو شجر يلو ما ييچو ما لا ييچوم غير لبسون لا سايات بيينو انا يهي غابي بتام ميامر بتام يمجرشا تلق نو يمجرشا تلق نو 2500 حقيقةن والله በጣም ተለፍቼበታል ይሄን ጋቢ ማለት ነው። አይገኝም በዛ ላይ ያለው የቡፌው ምናምን ነው ይሄ የማግም ይባለው አንደኛው ነው። እና ደግሞ የኮምቦልሻና ዴሲ ያሉት እንትናቸው ማለት የማግም ይኖራል ግን በአብዛኛው የዛን የኮምቦልሻውን የዴሲው ምናምን በአብዛኛው ብዙ ሰው አይይዘውምና ባሳር ነው ይሄን ሰው ጠቁሞኝ ምናምን ያገኘሁት። እና ማሻአላ በጣም ነው የሚያምረው ትልቅ ነው። አንድ አንድ ጊዜ ካለሩን አገኝና ከዛ ወይ ጋቢ አይሆንም ይሄ ማግ አይሆንም አንድ አንድ ጊዜ ደግሞ እንትን ይሆናል ትንሽ ይሆናል። ይሄ ግን የመጨረሻ ትልቁ ነው 2500 ነው የገዛሁት። ከዛ ጉፍታ ለናቷ በኔ ምርጫ ነው ያደረኩት። በጣም ነው የሚያምረው ሀቂቀተን ያምራል። ለናቷ ሽፎን የመረጥኩላት ይሄን ነው። እኔ በጣም ነው የሚያምረኝ። የሁላችሁንም አንድ ቀን አይደለም ያሰራሁት አባይቢ በየሰዓቱ ሰህድ አንድ አንድ ጊዜ ጥሩ ካለር ይገጥመኛል ግን ማሻአላ ሁሉም እንደየታችን እንጂ የሽፎን ዘር የሚያስጠላ ነገር የለም። ያው የሁሉም አመለካከት ይለያያል። ለኔ ደስ የሚለኝ ለእናንተ አይላችሁም። ለዛ ነው አንድ አንድ ጊዜ እንጂ በጣም ምታምርናት ለእናቷ ነው። ይሄንን ከዚች ጉፍታ ጋር አቀማ አድርግ ያለው ልክ ኮፒሱ ነው። ጉፍታው አላገኘውም ግን ከተቀራረበ በጣም ያምራል። ይሄ ብዙ ነገሮች የሚያመሳስሉት አለ ከጉፍታው ጋር እና ይሄ ይቀራረባል ብዬ ባሰብኩት ነው ያደረኩላት። ቢጫውን ላደርግ ነበረ። ይሄ ቢጫ ቢጫ ስላለው ይሄን ቢጫ ጋር ይሄዳል። ደግሞ ግን በጣም የሚያፈካው ይሄ ሰማያዊ ነው ብዬ ስላሰብኩ ነው። ከዛ በመቀጠል ይሄ እንግዲህ ወደ ወይኖህም ሄደው እቃ ምናምን አላብያለሁ። ከተሳካ ነገ እቃውን ማሳየት ይሆናል። ካልተሳካ ምን ማድረግ አይቻልም። ይሄ ደግሞ ወደ ውጭ አለ የሚሄደው። ይሄ የራሷ ምርጫ ነው የእህታችን ምርጫ። በጣም ታምራለች። ሌላ ጊዜ ራሱን ለሌላ ሰው ፈልጌ ነበር አላገኘሁም አልቋል። ሌላ ጊዜ ሲገባሉኝ እና በጣም ነው የምታምረውችም። ለዚች ደግሞ አለባሽችን ጉፍታ ነው የፈለኩት እኔ ማለት ነው። እንግዲህ እህታችን ካልተመቸት ጉፍታ መቀየር ትችላለች። ግን ቢጫው እንደምታዩት ይሄ ቢጫ ይታያችሁ ከሆነ ቢጫው ብዙ ቢጫ አለው መሃል መሃል ላይ ጭረቱ ማለት ነው። ይሄ እንደምታዩት ቢጫ አለው። ከቢጫው ጉፍታ ጋር ማቻ አድርጋል። ከዛ ደግሞ ይሄ ጥለሹ ይሄው እንደ ወርቃማ የወሰደው እዚህም ወርቃማ ጭረት አለው ጫፉ ላይ ይታያችሁ ከሆነ ይሄ ገማች አደርጋል። እና በጣም ነው ያማረው። ፍክት ያለ ነው ያምራል ማለት ነው። ይሄን አድርጌያለሁ። ከዛ የውጫሌው እህታችን እንግዲህ ይሄንን ያዘዘችኝ ለአባቷ ሸሚዝ ቲሸርት ሸሚዝ ነው የሚባለው ብቻ አሪፍ አሪፍ ነው በጣም ጠንካራ። ከዛ ሱሪ ይሄንን አድርጌ ይሄን ሱሪው ምናምን ይሄ ሸሚዙ ያባቷ 1150 ብር ነው የፈጀው። 1150 ማለት ነው። ሽፎኑ ያው እንደምታውቁት 3000 ነው። ጉፍታው 2000 ነው። ምንም አዲስ ነገር የለም ብዬ ነው። ከዛ በመቀጠል ለእህታችን ወዲያ ባር የሚሄድ ደግሞ ቡኒ ከለር ካሁን በፊት ያየችውን ይሄንን ነው ራሱ ምን
ምን ነው ሂጂ ሂጂ ኢክራም ዋስጭ ተለበ ሂጂን ማሳጥብ ተለበ ሂጂ እርትስጥህ እፍ ሂጂ እፍ ነፍል በል ነፍቴ እሺ ሂጂ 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 ኢክራም አረ ኢክራም ተለበ ሂጂ እና ቡኒ ነው ያለች ቡኒ ሹፎን ይሄንን ራስዋ የመረጠችውን ካለር ነው ያሰራሁላት ጉፍታ ግን ይሄን ቡኒ ራስውንም ይመስል አላገኘሁም እና ይሄ ጥለሹ ከዚህ ከጥለሹ ጋር ማች ስለሚያደርግ እቺ ጉፍታ በጣም ነው ያማረችኝ እንዴኔ እቺን አድርጌያለሁ በጣም ታምራለች ይሄ ጥለሹ የእንትን ይለዋል ያ ማች ያደርጋል ብዬ ነው ማለት ነው ከዛ ያው ለህቶቿም ልብስ ምናምን አዘኛለች እንትንም እንደዚሁ ጫማ ሸራ ጫማ ለሽፎኑ ቅርብ የሚሆን ገዝቼላታለሁ ማለት ነው። ይሄ ያው እንትኑ ምልክቱ ምናምን ጋር ተመሳሳይ ይሆናል ኢንሻአላህ። እና ደግሞ ለባለ ቡኒዋ ልብስ ማለት ነው ወደ አቧር የሚሄድ ነው። ለወንድሟ ይሄን ሸሚዝ ወደዚያ አሁን እኮ ነው ምለምራ የማን ነው ሰሚራ የለኝ ሞግድ ወግድ ሀዋ አዎ ሀዋ ናት ሀዋ ብቻ ናት እንዲህ ሰው የምትቀመጠው እና ይሄን ሸሚዝ ለወንድሟ እንደዚሁ ፋሽን የሆነ ጂንስ ሱሪ ነው ጂንስ ሱሪ ገዝቻለሁኝ አላሰራኝ መተየ ኢንሻአላህ እንግዲህ ይሄ አሪፍ ፋሽን የሚባል ልብስ ነው የገዛሁላት እንግዲህ ዋጋውን ደፍተር ላይ ጽፌዋለሁ እዚህ ብዙም እራስቸዋለሁ ማለት ነው እና በጣም ቆንጆ ሸሚዝ ነው የገዛሁት ሌላው የህቶቿ ልብስ ምናምን አዘይ ነበር ያው ግን የሚቀየር ነው በስተት ነው እድሜያቸውን የተሳስቼ ነው የገዛሁትና ሊቀየር ነው ቪዲዮ ላይ አላቀረብኩትም ማለት ነው እና ደግሞ ወደ ዳሪሙ አካባቢ የሚሄደው ምርጥ ሽፎን የሚያምር ነው ቆንጆ ሽፎን ናት እስከ ጉፍታው ማለት ነው አረንጓዴ ነው ሽፎንም አረንጓዴ ነው ስልኩን ላይቱን ከፍቼ ነው ግን ቢሆንም ጉፍታው ትንሽ አረንጓዴው ደመቅ ይላል ይሄኛው ትንሽ እንትን ይላል ማለት ነውና ጥለሹ ግን አንድ አይነት ነው ይሄ ጥለሹ ጋር ማች አደርጋል ከጥለሹ ጋር ብዬ ነው ይሄንን ይመስላል ሀባይቢ ኢንሻአላህ እንግዲህ ትዕዛዛችሁ ሲሳካልኝ እንደዚህ ቪዲዮ እያደረኩ ሳይሳካልኝ ዝም ብዬ ነው መልከው ምንም መቀየም ምናምን አያስፈልግም ማለት ነው። በሰራ ቪዲዮ እኔ ነኝ የምጠቀመው ግን ሀቂቀተን በጣም በሚያስጠላ ሁኔታ ነው አሁን ላይ ያለው የሸበካ ሁኔታ ማለት ነው። እና ይሄንን ይመስላል ሀባይቢ አብሽሩ አበረታቱኝ። ጫማይቱን ደግሞ ገዛኋት እቺን 300 ብር ነው 350 ብሎ 300 ብር ነው የገዛኋት ማለት ነው። እና ይሄን ይመስላል ሀባይቢ በተረፈ አላህ ከእናንተ ጋር ይሁን። ሰላም አለይኩም ወራህመቱላሂ ወበረካቱ ቀጥሉ ዲዞ